ነገር ግን መስሪያ ቤቱ ከሚያስመጣቸው ማሽኖች መካከል ለደንበኛ ያለውን እርካታ ለመጨመር እነዚህ ቴክኖሎጂ መጠቀሙ የተሻለ አቅምና የተሻለ አገልግሎት የመስጠት አቅም እንዳለው ልገልጽ እወዳለሁ። ስሜ ታጠቅ ኃይለ ሚካኤል ይባላል። በኢትዮጵያ ባህር ትራንስፖርት ሎጂስቲክስ አገልግሎት ድርጅት በሞጆ ሀብ የሪስታከር ኦፕሬተር ነኝ። በእነዚህ ማሽኖች ላይ ለ14 ዓመት የሥራ ልምድ አለኝ። ስፔሻሊ ኮንክሬን 45-42 የሚባሉ ማሽናችን ከፍተኛ የሆነ የማንሳት አቅም ያለውና ለኛም ለስራችን ቅልጥፍና የተሻለ ሴፍቲ ያለው የሆነ ማሽንና ምርጥ ማሽን መሆኑን እየገለጽ የኮንክሬን ማሽኖችን ለዕለት ተዕለት የኦፕሬሽን ስራችን በጣም ከፍተኛ አገልግሎት እየሰጡንና የተሻለ ከሌሎቹ ማሽኖች ከባድ የምንፈልጋቸውን ክብደቶች የሚያነሱልን በጣም አስፈላጊ የሆኑ ለድርጅታችን አስፈላጊ የሆኑና አጠቃላይ ማሽኑን ስናየው በለኝ 8 ዓመት በማሽኖቹ ዙሪያ የመጠቀም ልምድ በጣም ከፍተኛ የሆነ አገልግሎት የሚሰጥ ቴክኒካል ጥሩ የሆነ የማንሳት አቅሙ ከፍተኛ የሆነና በጣም የምንወደው እና ተመራጭ የሆነ ማሽን መሆኑን ለመግለጽ እወዳለሁ። I'm very happy to maintain a Konecranes machineries here because they are very simple. They tell you where the problem is. They tell you through displays what the problem occurred during maintenance. On the other machineries, we just investigate and it takes longer time. They are very modern and simple to maintain. So there is no downtime for maintenance purpose. ነገር ግን መስሪያ ቤቱ ከሚያስመጣቸው ማሽኖች መካከል ለደንበኛ ያለውን እርካታ ለመጨመር እነዚህ ቴክኖሎጂ መጠቀሙ የተሻለ አቅምና የተሻለ አገልግሎት የመስጠት አቅም እንዳለው ልገልጽ እወዳለሁ።